የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ያለውን ክፍል አብረን እንመለከታለን። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አላዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አላዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ ነሆ የምትወደው ታሟል ብሎ ወደ እርሱ ላኩ። ኢየሱስም ሰምቶ ይህ እመም የእግዚአብሔር ልጅ በርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ወረድ ብዬ ከቁጥር 21 አነባለሁ። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥ ያውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። የስብከተ ርስ አሁን ይነሳል ይላል። አጠገብ ያለውን ሰው ነካ አርገውና አሁን ይነሳል በለው። ከሰዓት በኋላ አላልኩም፣ ነገ አላልኩም፣ ከአንድ ሳምንት በኋላ አላልኩም። ራይት ነው፣ አሁን ይነሳል። የእግዚአብሔርን ቃል እያወስኩ አሁን ይነሳል። እየተነበይኩ አሁን ይነሳል። እየተናገርኩ አሁን ይነሳል። ይነሳል እያልኩ አሁን ይነሳል። ይሄ የእግዚአብሔር ቃል ነው። ፍክሽን አይደለም፣ ተረት አይደለም፣ የሰዎች ፍልስፍና አይደለም። ይሄ የእግዚአብሔር ቃል ነው። እናንተ ቤት ተበላሽቶ ያለ ጉዳይ ለምን እንደተበላሸ ታውቃላችሁ? የእግዚአብሔር ክብር በቤታችሁ እንዲገለጥ ነው። የእግዚአብሔር ክብር በሕይወታችሁ ላይ እንዲገለጥ ነው። ሃሎ፣ የእግዚአብሔር ክብር እንዲገለጥ ነው። ቢዝነስ ላይ ሊሆን ይችላል፣ ትዳር ላይ ሊሆን ይችላል፣ ጤና ላይ ሊሆን ይችላል። ስታክ ያደረገ ነገር እኔ መልእክት አለኝ። እግዚአብሔር ነገሩ የተበላሸው ለውርደት ሳይሆን ለክብር ነው አለኝ። ለክብር ነው አለኝ። ለክብር ነው አለኝ። ያንተ ጉዳይ የተበላሸው ለክብር ስለሆነ አመስግን እንጂ አታጎርመርም። አመስግን። በቢታንያ የሚኖረው አላዛር የነ ማርታ ወንድም ባልታሰበ ጊዜ ታመመ። በኢየሱስና በአላዛር መካከል ከፍተኛ ወዳጅነት አለ። በኢየሱስና በነ ማርታ መካከል ጥብቅ የሆነ ቤተሰብነት ወይም ወዳጅነት ነበር። ወንድማቸው በታመመ ጊዜ ወደ ኢየሱስ መልእክተኞቹን ላኩት። ወንድማቸው ከመሞቱ በፊት ኢየሱስ ጣልቃ ገብቶ ወንድማቸውን ከሞት እንዲታደግላቸው ስለፈለጉ መልእክተኞችን ወደ ኢየሱስ ላኩት። በነ ማርታ አማካኝነት ወደ ኢየሱስ የተላከው መልእክተኛ ኢየሱስ ወዳለበት ስፍራ ደረሱ። ወዳጅ ታሟል አሉ። የምትወደው ታሟል፣ ያንተ አስቸኳይ እርዳታ ያስፈልገናል። እኛ የተላክነው ከቢታንያ ነው። እነ ማርያም በጥብቅ ይፈልጉሃል፣ ቶሎ እንድትመጣላቸው፣ ለከበደባቸው ጉዳይ ሶሉሽን እንድትሰጣቸው ይፈልጋሉ። ኢየሱስ ሰምቻለሁ፣ ሂዱ እመጣለሁ። ከቢታንያ የመጡ መልእክተኞች ኢየሱስ የተናገሩት የአላዛርን መታመም ነው። አላዛር በጠና እንደታመመ ነው የነገሩት። ኢየሱስ እንደሚመጣ ተስፋ ሰጥቷቸው መልእክተኞች ወደ ቢታንያ ተመለሱ። አላዛር እንደታመመ ነው የነገሩት ከቢታንያ የተላኩ መልእክተኞች። ኢየሱስ ግን ለተከታዮቹ እንደዚህ አለ፣ ወዳጃችን አላዛር አንቀላፍቷል፣ ላስነሳው እሄዳለሁ አለ። ምን ብሏል? አንቀላፍቷል፣ ላስነሳው እሄዳለሁ፣ ሊቀሰቅሰው እሄዳለሁ። ሰዎች የነገሩት መታመሙን ነው። መሞቱን የነገረ ሰው የለም ለኢየሱስ። ሱፐር ናቹራል በሆነ መንገድ ነው ኢየሱስ የአላዛርን መሞት ያየው። ዛሬ አንድ ነገር ነግራችኋለሁ። አንተ ያልተናገርከውን ያንተን ጉዳይ፣ ማንም ያላየውን ያንተን ጉዳይ እግዚአብሔር ከተፈጥሮ አሰራር ውጭ በሆነ መንገድ እየሰራ ነው። ማንም ያልተመለከተውን የእናንተን ጉዳይ ሱፐር ናቹራል በሆነ አሰራር እግዚአብሔር እያየ ነው። ከመልእክተኞች የአላዛርን መታመም ከሰማ በኋላ ኢየሱስ ሁለት ቀን ቆየ። የሆነ ነገር እንደተበላሸባችሁ አስረድታችሁ ጌታ ከዘገየ ደስ ይበላችሁ። ነገሩ በተበላሸ ልክ ተአምሩ ይጨምራል። አጠገብ ያለውን ሰው ነካ አድርገውና ነገሩ በተበላሸ ልክ ተአምሩ ይጨምራል በለው። የታመመውን ሰው መፈወስና የሞተውን ሰው ማስነሳት ሰማይ ከምድር እንደራቀ ነው። እኔ እነግራችኋለሁ፣ እግዚአብሔር የዘገየው ለመልካም ነው። በመጽሐፍ ቅዱስ ውስጥ ሞት በእንቅልፍ ነው የተመሰለው፣ አንቀላፍቷል ነው ያለው ኢየሱስ። ወዳጃችን አላዛር አንቀላፍቷልና ላስነሳው እሄዳለሁ። ከሰማ በኋላ ሁለት ቀን የቆየው ኢየሱስ ከተከታዮቹ ጋር ተጉዞ እነ ማርያም ወዳሉበት ስፍራ ደረሰ። የአላዛር እህት ማርያም የኢየሱስን እግር በሽቱ
የቀባችው ነጭ አራት ቀን ሆኖታል አላዛር ተቀብሯል ከአይሁድ መካከለ የመጡ ሰዎች በነ ማርታ ቤት ሞልተዋል ለማጽናናት በመጡ ሰዎች አከባቢው ክራውድድ ነው በዚህ መካከለ ኢየሱስ ከተከታዮቹ ጋር ከተፋለ ከመሞቱ በፊት ለምን አልመጣም ብላ አኩርፋ አልተቀመጠችም ወዳጃቹ ኢየሱስ መጥቷል ነው ከደጅ ላይ ይገኛል ሲባል ብድጋለች የተበላሸውን እንደሚያስተካክል ታመን ነበር ኢየሱስን ልትቀበለው ወጣች አንተ በዚህ ብትሆን ወንድማችን ባልሞተ ነበር ከሞቴ በኋላ ነው የመጣው ከተቀበረ በኋላ ነው የመጣው ከተበላሸ በኋላ ነው የመጣው በማለት በጣም የሚያሳዝን ልብ የሚነካ ቃላት ስትናገር ኢየሱስ እንደዚህ አላት ብታምኚ የእግዚአብሔርን ክብር እንድታዩ አልነገርኩሽም የሚያምኑ ሰዎች የእግዚአብሔርን ክብር ያያሉ የምታምኑ ሰዎች የእግዚአብሔርን ክብር ታያላችሁ አሜን አላዛር ወደ ተቀበረበት መቃብሩ ወደ አለበት ስፍራ ምሩኝ ምን ልታረግ ላስነሳው ነው አራት ቀን ሆኖታል ይቻላል ሽቷል ይቻላል ሽታው ተቀይሯል በጣም ተበላሽቷል ይስተካከላል ማርታና ማርያም ብድጋሉ ሌሎችም አይሁዶች ነበሩ ከኢየሱስ ጋር ተያይዞ ጉዞ አላዛር ወደ ተቀበረበት በዚህ ማለዳ በመንፈስ ወደ ችግራችሁ እንጓዛለን በዚህ ማለዳ በመንፈስ ቅዱስ ኃይል ችግራችሁ ወደ አለበት ስፍራ እንጓዛለን ለሚያምን ስንቱ ይቻላል ሁሉ ይቻላል ሃሌሉያ ሃሌሉያ ወደ መቃብር የተጓዙ ባሉበት ሰዓት ማርታ እምነቷ ተናወጠ ኢየሱስ ምን ይሆነ ነው ወዴት ይሄደ ነው ልጁ ከሞተ ቆይቷል በአይሁዳውያን ስርዓት መሰረት 3 ቀን ካለፈ የአንድ ሰው ነፍስ ከሰፈር ርቆ ወደ ሰማይ ይገባል ተብሎ ይታመናል ስለዚህ ለአላዛር ደግሞ ነፍሱ ሰፈር ውስጥ ትገኛለች እንዳይባል 4 ቀን ሆኖታል ነፍሱ ርቃ ሄዳለች እሱ አፈር ውስጥ ነው ያለው ተስፋ ተቆርጦበታል ትልልቅ ድንጋዎች ተገጥሞበታል አፈር ውስጥ ነው ያለው መሐላ አከባቢ ሲደርሱ ኢየሱስን ነካ አርጋ እነምል ምን ይሆንክ ነው ምንድነው ይሆንክ ያለው ወዴት ነው ይሄርክ ያለው ወደ አላዛር ነው ምን ልታረገው ላስነሳው ላስነሳው በትንሣኤ ጊዜ አንተ ተመልሰህ ስትመጣ በስም ያመኑት እንደሚነሱ አውቃለሁ ብላ ስትናገር ኢየሱስ ገሰጻትና አሁን ይነሳል አሜን ትንሣኤና ህይወት እኔ ነኝ አሜን ትንሣኤና ህይወት እኔ ነኝ ስለዚህ አሁን ይነሳል ለዚህ ነው የመልእክተ ርስ አሁን ይነሳል ይሆነው አሜን እስኪ አንድ ሰው ከኔ ጋር ጮሆ አሁን ይነሳል ይበል አሁን ይነሳል አሜን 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 ሞቶ የቆየ ነገር አሁን ይነሳል አሜን ተበላሽቶ የቆየ ጉዳይ አሁን ይነሳል አላት የዘጋው ነገር አሁን ይከፈታል አሜን የተያዘ ነገር አሁን ይለቀቃል አሜን የቆመ ነገር አሁን ይንቀሳቀሳል አሜን ኦቨርፍሎውስ የምትገኙ አሁን ይነሳል አሜን አሁን ይነሳል አሜን አሁን ይነሳል አሜን የናንተ ጉዳይ አሁን ይነሳል አሜን የናንተ ጉዳይ አሁን ይነሳል አሜን የናንተ ጉዳይ አሁን ይነሳል አሜን ወንድምሽ አሁን ይነሳል ትንሳኤና ህይወት እኔ ነኝ ስለዚህ ወንድምሽ አሁን ይነሳል ኢየሱስ አላዛር ወደ ተቀበረበት ስፍራ ሲሄድ የሞተውን ሰው ለማስነሳት እንደሚሄድ አይደለም ፊቱ በጣም ዘና ብሎ በቃ እንዴት አስነሳለሁ እንዴት እቀሰቅሰዋለሁ ካልተነሳስ እንደዚህ አይነት ስትረስ ፊቱ ላይ አይታይም ሙሉ ኮንፊደንስ አለው ዘና ብሎ ከተከታዮቹ ጋር አላዛር ወደ ተቀበረበት ስፍራ ደረሰ ሰዎች ያደረጉትን ሰዎች እንዲሰሩ አዘዛቸው ድንጋይ ያስቀመጠው ሰው ነው ሰው ያስቀመጠውን ሰው እንዲያነሳ ለሰው ትእዛዝ ሰጠ ራሱ መስራት የሚችለው ነገር ደግሞ ራሱ ለመስራት ድርሻውን ወሰደ መቃብሩ ላይ ተቀመጠውን ድንጋይ አንሱ አላቸው ድንጋዩን ያስቀመጡ ሰዎች ከአላዛር መቃብር ላይ ብድግ አርጎ አነሱት አይሁዳውያን በሙሉ ቆሙ አሉ ይሄ ሰውዬው ምን ሊሆን ነው ምን ሊፈጥር ነው ኢየሱስ ምን ሊሰራ ነው ኢየሱስ በማለት የሚወዛገብ በጣም ብዙ ህዝብ በአላዛር መቃብር ዙሪያ ቆሟል ድንጋዩ ከተነሳ በኋላ ኢየሱስ ና ውጣ ብሎ ጠራው አላዛር ሆይ ና ውጣ አላዛር ሆይ ናውጣ አላዛር ሆይ ናውጣ እዚህ ጋር መርሳት የሌለብን አንድ ነገር አለ ኢየሱስ አላዛር ከመቃብር ውስጥ እንዲወጣ ከማዘዙ በፊት ያደረገው አንድ ስቴፕ ነበር ያ ስቴፕ ምንድነው እጁን አንስቶ አመሰገነ አመሰግናለሁ ኢየሱስን አላዛር ቀና ብሏል ገና ኢየሱስ ምስጋናውን ሳይጨርስ አላዛር ወደ ላይ መውጣት ጀምሯል ተበላሽቶ በቆየ ጉዳይ ላይ ምስጋና ጀምር ቀጥ ብሎ መውጣት ይጀምራል አሜን ተቋርጦ በቆየ ጉዳይ ላይ ምስጋና ጀምር አሜን
የተበላሸ ጤና ይዘ የተበላሸ የሥራ ሁኔታ ይዘ የተበላሸ ጉዳይ ይዘ አመስግን እግዚአብሔር ጣልቃ ይገባል ነገሩ ወደ ምስጋና ይቀየራል ውርደት ወደ ክብር ይቀየራል ሐዘን ወደ ደስታ ይቀየራል የሞት አዋጅ ይገለበጣል ኢየሱስ ሕይወትን የሚሰጥ ብቻ ሳይሆን እርሱ ራሱ ሕይወት ነው በርሱ ሕይወት ነበረች ዮሐንስ 1 ቁጥር 4 ይህም ሕይወት የዘላለምና መንፈሳዊ ሕይወት ነው ሥጋዊ ሞት ወደ ዘላለማዊ ሕይወት መግቢያ በር ነው አማኞች ሞትን መፍራት የለባችሁ ሕይወት ሰጪ ብቻ ሳይሆን እርሱ ራሱ ምንድነው ሕይወት ነው ኢየሱስ መንገድ የሚያሳይ ብቻ ሳይሆን እርሱ ራሱ መንገድ ነው ኢየሱስ እውነትን የሚናገር ብቻ ሳይሆን እርሱ ራሱ እውነት ነው እስኪ እርሱ ራሱ እውነት ነው በሉት ከዚህ ወጣቱ ስትሄዱ ዝም ብላችሁ እንደ እብድ ጌታ ሆይ አመሰግናለሁ በሉት ስለ አባቴ አመሰግናለሁ ስለ ወንድሞቼ አመሰግናለሁ ስለ ህይወቴ አመሰግናለሁ ስለ እናቴ አመሰግናለሁ ስለ ሀገሬ አመሰግናለሁ ስለ ሰራልኝ ነገር አመሰግናለሁ በሞቴ ነገር ላይ ቆሜ አመሰግናለሁ በል መቃብር ባለበት ስፍራ ሆነ አመሰግናለሁ በል የሆነ ሰው ተኝቶ ያያየ አመሰግናለሁ በል የቢዝነስ መንገድ ተቋርጦ ያያየ አመሰግናለሁ በል ስራ ተበላሽቶ ያያየ አመሰግናለሁ በል ምስጋና ቁልፍ ነው ይከፍታል ምስጋና ማዶሻ ነው ይሰብራል እስኪ ከኔ ጋር አመሰግናለሁ በሉት የሞተውን የማስነሳት አቅም ያለው ኢየሱስ ባላዛር እጅና እግር ላይ የነበረውን ፈትል ለመበጠስ አቅቶት ነው ፍቱት ያላቾ ለሙታን ህይወትን ይሰጣል እጅ ላይ ያለውን ክር ደግሞ ሰው እንዲፈታ ያዛል ምን ይመስላችኋል ሁሉ ጊዜ በእያንዳንዱ እንቅስቃሴ ላይ የሰውና የእግዚአብሔር ድርሻ አለ ምግብ ቀርቦ ያንተ ድርሻ አለ የእግዚአብሔር ድርሻ አለ የሰማይ ወፎችን ተመልከቱ አይዘሩም አያጭዱም ጎተራም የላቸውም ግን ይበላሉ ወፎችም ቢሆኑ ከነሱ የሚጠበቅ ነገር አለ የእግዚአብሔር ድርሻ አለ የወፎች ድርሻ አለ የእግዚአብሔር ድርሻ ምንድነው ለወፎች ምግብን ማዘጋጀት ነው የወፎች ድርሻስ ምግቡ ወዳለበት መብረር ነው ምግቡ ወዳለበት መብረር የወፎች ድርሻ ነው እግዚአብሔር አይደለም ምግቡ ካለበት በሮ የሚያመጣላቸው ወፎች መብረር አለባቸው ስለዚህ እዚህ ጋር የእግዚአብሔር ድርሻ አለ የወፎች ድርሻ አለ ወደኛም ሲመጣ የእግዚአብሔር ድርሻ አለ የሰው ድርሻ አለ እግዚአብሔር በራሱ ድርሻ ዋሽቶም ሰንፎም አያቁም የናንተ ድርሻ ነው ሁልጊዜ ወዶላ ለትም ይሆነው ከዚህ በኋላ ከናንተ የሚጠበቀው ነገር አድርጉ እግዚአብሔር ከራሱ የሚጠበቀውን ያደርጋል